በኩሌ በበኩሌ እወድሽ ነበረ አደራ ያልኩሽ ቃሌ እነው ተሰበረ እኔ በበኩሌ እወድሽ ነበረ ያልሆንኩት የለኝ እኔ ላንቺ ስል እየተሰማሽ የልቤ ውስጥ ከአንቺ ተለይቼ መኖር ስለማልወድ ጥፋትሽ በሙሉ ይፈቃለሁ አልሽ አይለወጥ እባክሽ የነገርኩሽ አደራ ያልኩሽ አልሽ አይለወጥ እባክሽ ዓለም ታደሰ በኤልኤም አንድ ተወክሎ ስራውን አቅርቦልናል። ከልብ እናመሰግናለን። ግሩም ነበር የዛሬውን የምዕራፍ 9 የፋና ላምሮት የድምጻውያን
የፍጻሜ ውድድርን ውብ አድርጎ ጀምሮልናል። ከልብ እናመሰግናለን። ድንቅ አቀራረብ ነበረ። ዳኞች ከአስር ሺህ ነጥብና አስተያየት ይሰጡታል። እንኳን ለመጨረሻው ቀን አገናኘን። እንኳን በሰላም ተገናኘን ሁላችሁም። ዘላለም በጣም ቆንጆ ምርጫ ዛሬ ደግሞ ፈካ ብለሃልና በደንብ ደስ የሚል ስሜት ውስጥ እንዳለ ያስታውቃል። የመረጥከውም ዘፈን ቆንጆ ነው። ወደ አንተ መንገድ ተቀይሯል። ብሉዚም ነገር ይመስላል። አንዳንድ የተጨመሩ ኖቶችንም እየሰማው ነበር። ወደ ፎርዝ ምናምን ታረጋቸው ግን ጣፋጭ ነበሩ። ሲጨመሩ ውበቱን ያጠፉ አልነበሩም። እና አንዳንድ ቦታ ያቺ ላግ የተባለችዋ ነገር ባትሆን የሚያስብሉ ሰምቻለሁ። ግን ያን ያህል በጣም ደግሞ ችግርም ሲሆን አልሰማሁም። 9800 ዘላለም እንኳን አደረሰህ ለመጨረሻው ቀን፣ ለዚህኛው ዙር የመጨረሻ ቀን። በጣም አሪፍ ነው። በጣም ቆንጆ ፐርፎርማንስ ነው። ድምጽህ ግሬሱ ምኑ በቃ ልነግር አልችልም እንዴት እንደሚያምር። ከዛ ደግሞ በጣም ወደ ራስህ ወስደህ በቃ ላይክ ኦሪጅናል ነገሩን ረስተን የዘላለም አይነት ዘፈን እስኪመስል ድረስ ተሰምቶኛል። በጣም ጥሩ ነገር ነው። የተጨመሩ የተቀየሩ ነገሮቹ ግሩም ናቸው። እንደዛ እንዲሆን ስለምናስብ ሁል ጊዜ ባለበት ቅርጽ ከማቅረብ ይልቅ ትንሽ ነገር ጨመርመር ስናደርግበት አንድ ሚውዚካል ታለንትንም የሚያሳይ ነገር ስለሆነ በጣም ጥሩ ነው። እሱም ብሉዚ ነገሩን ደግሞ እኔ በጣም አንደኛ ከሙዚቃው ስሜት ከኮንቴክስቱ ጋር ከግጥሙ ሀሳብ ጋር አጠቃላይ ከሙዚቃው ስሜት ክላሲክስ ላይም ስላለ ይሄዳል እና በጣም ጥሩ ነው። ቅሬታዬ ምንድን ነው? አለማስነዘር አለ አይደል? በቃ መንዘር በቃል የሚገለጽ ነገር አይደለም። ቀጥታ ስሜት ላይ ልብ ላይ ሲያርፍ ነው። ይህንን የሚያህል የሆነ የሚገርም ግሬስ ያለው ድምጽ ይዘህ በቃ ቁጭ ብድግ እንድንል አይነት ነገር ቢሆን። ላግ የተባለው ነገር አለ፣ ግን ብዙ የሚረብሽ አይደለም። እንደሌላው ጊዜ አንዳንድ ቦታ ላይ ፍሬዞቹን ሳጨርስ የራስህን ነገሮች የምትላቸው ነገሮች አሉ፣ ሀረጋቱ ሳያልቁ። እሱ ባይሆን ጥሩ ነበር። ይሄ ሙዚቃ በጣም ከምንም በላይ ከቴክኒክም ከምንም በላይ በጣም ስሜት ይፈልጋል፣ ኢሞሽን ይፈልጋል። እሱ ነገር በጣም ጥሩ ነው የተሰራው። 9800 እንዴት ነህ? ቆንጆ ነው። ግሩም ድምጽ ነው ያለ። በጣም አሪፍ ነው። ለዚህ ስለበቃ እንኳን ደስ አለ። በጣም የተመቸኝ ሁለተኛው ዙር ላይ በተለይ ዳይናሚክሱን ዝቅ አድርገ የጀመርክበት ሁለተኛው ዙር ላይ በጣም ቆንጆ ነው። ሙዚቃ እንደዚህ ነው። ልክ መድረክ ላይ የራሱ የሆነ ቫይብ ደግሞ አለው። ስትገባ የነበረው ውበትና ደግሞ ከሁለተኛው አዝማች በኋላ ያለው ውበት ይለያል። ያው መድረኩን እንደተለማመድከው ከዛ በኋላ ግልጽ ሆኗል። እሱ በጣም ቆንጆ ነው። ሁለተኛው ላይ ያለውን ዳይናሚክስ ወድጄዋለሁ። ሌላ አድ ስታደርግ ጥንቃቄ እንድታደርግ ነው የምትላቸው። በየቦታው ባይሆኑ ጀነር ነው፣ ግን በየቦታው ባይሆኑ ጥሩ ነው። ምክንያቱም ይህን ሙዚቃ ስንሰማው የተቃኘበትን ደግሞ ዋናውን ኦሪጂናሉን እንዳናጣው ጥንቃቄ ማድረግ ቆንጆ ነው እና በሌላ ነገር አልዳኘህም። እኔ በውበት ነው ዳሬ ትንሽ ውድ ስለሆነ 9700